ሽዊ ኢሆናንተም ኤዶምየ ሰለቸን እነዛ ዶሮች እነዛ ሙሾች ድመቶች ሽም ስላላች ሆኝ እስቲዳክ የነም ቶሎል ቀባት አንዷን ጋማ ብዬ ጓሮዬ ለማምጣት ከሷ ጋር ቪዲዮ እየሰራው እለጣጥፋለሁ ደሞ ሲሰለቻቹ እሽከመሽከም ያልኩኝ መንፈሴን አድሳለሁ እናንተ በተቻላችሁ እረንደው መጠን መንፈሳች ሆን ለማደስ ሞክሩ እኔም ከዳክዬ ጋር ለማመዳለሁ እሽከመሽከመሽከም የተከረከሙ ቪዲዮዎች Why are you screaming so much? Why? How did I spread them? How did you stop? Oh my gosh, I have to do it once. Hold on, and throw it to the side. And then touch it.